እሺ እንግዲህ ሁላችሁም አታቁም ካላችሁ ሁላችሁም አታቁም ነገር ነው ያው ሲሰሩት የከረማችሁትን ስራ ለማስተዋወስ ያህል ነው ማህበሩ እንግዲህ የሆነ ነገር ሲጀመር ይመሰረተው አካል አሳውም ያመጣው አካል ይኖራልና ማህበሩ እንግዲህ ሲመሰረት በ2013 ሚያዝያ ወር ላይ በአካባቢያችን ባሉ በስድስት ወጣቶች አማካኝነት የተመሰረተ ነው ማለት ነው እነዚህ መናሃሪያ ላይ የሚገኙ ወንድማችን ጌታቸው ተሰማ ወንድማችን ማቲያስ ሰብታጋ ወንድማችን ዚዳን ተሰማ ወንድማችን ታምራት ሰብታጋ እና ወንድማችን ቸራምላክ ጤኔ በመሆን በማርያም ጽዋ ለተጋብዘው እየጠጡ በነበረበት ሰዓት ላይ ይሄንን ሐሳብ ወጣቶችን ሰብስበን ለምን ለበጎ አድራጎት እንደዚህ አንሰበስብም በሚል ሐሳብ ተነጋግረው ይሄንን ወጣት ሰብስበው በሚያዝያ 3 ቀን ሰዋሰው ቅዱስ አድረይ ኪዳነ ምሕረት ብዙ አዘጋጅተው ማህበሩ እንዲመሰረት አድርገዋል ማለት ነው። ስለዚህ ማህበሩ የተመሰረተው የዛሬ 3 አመት ሰዋሰው አድረይ ሁላችሁም ነበራችሁ እዚህ ጋር ያላችሁ ቅዱስ ኪዳነ ምሕረት ቤተክርስቲያን ተመስርቷል ማለት ነው። እና በመመስረቱ ደስ ያላችሁ እግዚአብሔርን አመስግኑ። እግዚአብሔር ይመስገን። እና ቀጥለን ማህበሩ ሲነሳ የነበረው 3 ቅርና አቅሩ ነው የተነሱት እነዚህ ወጣቶች ሲነሱ አንደኛ ቤተክርስቲያንን አቅም በፈቀደ መጠን መርዳት ሁለተኛ ደግሞ ነዳያንና የታረዙትን ማልበስ መመገብ በሚል ሶስተኛ ደግሞ ከቤተክርስቲያን ይራቁ ወጣቶችን በሱስ በምን ወደ ተለያየ ቦታ የሄዱ ወጣቶችን ሰብስበን አንድ ሆነን እንደዚህ ጉዞ እንድንሄድ እንድንሰባሰብ መልካም ስራ እንድንሰራ በማሰብ እነዚህ 3 አላማዎች አንግበው ተነስተዋል ማለት ነው። እና ለማሳጠሪያ ማህበሩ 3ቱን አመታት ሲሰራቸው የነበሩ ስራዎች በዝርዝር ባናይም ቢያንስ ላይ ላይውን እያየን እንሄዳለን ማለት ነው። እና ማህበሩ የመጀመሪያ ስራ ያደረገው ከተመሰረተ በኋላ ለፋሲካ ለትንሳኤ በዓል የተለያዩ ነገሮችን በማዘጋጀት ነዳያንን ጾም ማስፈታት የሚለውን ሀሳብ አንስቶ ሁላችሁም እንደምታውቁት ያው አካባቢ ላይ በየቤቱ እየዞረ ገንዘብ በመሰብሰብ ሌሊቱን ደግሞ ሲሰራ በማደር የትንሳኤን ዋዜማ ሲሰራ በማደር በጠዋቱ በየቤተ ክርስቲያኑ እየዞረ ለሁሉም ነዳያን የቻለውን ነገር አድርጓል ማለት ነው። እና ይሄንንም ሳያቋርጥ በተከታታይ 3 ዓመት እስካለፈው ዓመት ድረስ በደረጃም ከፍ ያደረገ መጀመሪያ አመት ላይ እንደምታውቁት ሁላችሁም ታውቃላችሁ እዚህ ጋር ላይ በግ ነበር የታረደው ወይፈን እያለ አድጓል። ዘንድሮ ደግሞ እንግዲህ ያሰብነው ነገር አለ እግዚአብሔር ለዛ ያድርስ። እና የሁለተኛ ደግሞ ሲሰራ የነበረው ከዛ ቀጥሎ ማህበሩ ከተመሰረተበት በኋላ ለግንቦት ልደታ እንዲሁ በማዜማው በመሰብሰብ ንፍሮ በመቀቀል ዳቦ በመጋገር ከቅዳሴ ከማህሌት የሚወጡ ሰዎችን አፍ ማበሻ እመቤታችን ትስጥልን እንዲባል እንደ አባቶቻችን እንደ እናቶቻችን በዓል ንፍሮ በመቀቀል ዳቦ በመጋገር እስካሁን ድረስ ያሉትን አመታት እያደረገ ነው ማለት ነው። ይሄም ቀጣዩ ስራው ነው። በሶስተኝነት ደረጃ ደግሞ በጎ አድራጎት በሚል መጀመሪያ ማህበሩ እንደተመሰረተ የምታስታውሱ ከሆነ ወንድማችን አዳነ ወንድማችን ዮሴፍ በበጎ አድራጎት ላይ ተመድበው በጎ አድራጎት እንዲደረግ በሚል በየተለያዩ አካባቢዎች ላይ ልብስ በማሰባሰብ ገንዘብ በመሰብሰብ ለምንሄድበት የምንጠይቀው መርጃ ድርጅት የሚያስፈልጉትን ነገሮች በማሟላት የመጀመሪያ የጥየቃ ፕሮግራማችንን በጌርጌሴኖም እዚህ እንጦጦ በሚገኘው የአእምሮ ሕሙማን ማዕከል በመገኘት ጥየቃ አድርገናል ማለት ነው። እዛም ስንሄድ ያው አእምሮ ሕሙማን እንደመሆናቸው የንጽህና መጠበቂያ ዳይፐር፣ ሞዴስ ራያቸው ላይ የሚጸዳዱ አሉ። አእምሮ ሕሙማን ናቸው እንደዚህ ሺ ብለው የሚቀመጡ አይደለም፣ ያስቸግራሉ። እና የምግብ ደግሞ ዘይት፣ ምስር፣ ሳሙና፣ የተለያዩ ላርጎ የመሳሰሉትን ይዞ በሄድ አጽናንቷል። እንዲሁም ደግሞ ትምህርተ ወንጌልን ያልታመሙም አሉና የተወሰኑ እነሱ በትምህርተ ወንጌል ደግሞ አጽናንቶ መጥተዋል። በሁለተኛ ዓመት ላይ ደግሞ ጥቁር አንበሳ የካንሰር ሕሙማን ሆስፒታል በመሄድ ያው ካንሰር ታማሚዎች እንደምታውቁት ምግብ አይጠቀሙም፣ ወተት ነው የሚጠቀሙት። እና እነሱን ደግሞ የሚያስታምሙ ሰዎች እናቶቻቸው ከገጠር መጥተው ጥቁር አንበሳ ብቻ ነው ያለው የምታውቁ ሰዎች ካለ የካንሰር ሕሙማን ኬሞቴራፒ እና እዛ በመሄድ ለእናቶቻቸው ሞዴስ፣ ለልጆቹ ደግሞ ለታመሙት ለካንሰር ታማሚያን ወተት በመግዛት እንዲሁም ደግሞ መምህር ይዞ ሄዶ እንዲጽናኑ ፈዋሽ እግዚአብሔር እንደሆነ ወይም የያዝነው ይሄ ሃይማኖታዊ መንገድ ስለሆነ በሃይማኖት መንገድ ያለውን ነገር እንዲያውቁ እንዲረዱ አድርጓል። በሶስተኛ ጊዜ ደግሞ ይሄድ ነው የት ነው መቄዶንያ የአረጋውያን ማዕከል ነው ማለት ነው፣ አምና ይሄድ ነው። እዛም ስንሄድ እንግዲህ የአእምሮ ሕሙማን እንደመኖራቸው ልብስ፣ ዘይት፣ ሳሙና፣ ላርጎ፣ ምስር፣ ሞዴስ፣ ዳይፐር የተለያዩትን ነገር ይዘን በመሄድ አጽናንተን አስተምረን መጥተናል ማለት ነው። አምና የዘንድሮ ደግሞ ሰዓቱ ሲደርስ ሐምሌ ላይ ይቀጥላል ማለት ነው። በቀጣይነት ደግሞ ያው አምላካችን ከሚጠይቀን ጥያቄዎች ውስጥ አንዱ አሁን የዘርዘርኳቸው እንዳሉ ሆነው ታስሬ ደግሞ ምን ብላችኋል መታችሁ ምን ብላችሁኛል ይላል ይለናል አይደለም። ዝም አላችሁ ምን እንዳይረዝም እና ዳለቲ እስር ቤት በመሄድ በተከታታይ ዓመታት በሴቶቹም በወንዶቹም በኩል ያለውን የጸሎት መጽሐፍ በመግዛት መምህር ይዞ በመሄድ ዘማሪ ይዞ በመሄድ አገልግለን ተመልሰናል ማለት ነው። እንግዲህ ይሄ ሁሉ ሲሰራ ሁላችሁም ታውቃላችሁ ለማስታወስ ያህል። በቀጣይ ደግሞ በንግስ በዓላት ላይ በአራቱም ደብራት ላይ ሰዎችን በማስተባበር ጸበል ጻድቅ እንዲዘጋጅ አድርጓል። በአምስተኝነት ደግሞ ቤተክርስቲያንን መርዳት በሚለው
በተለያየ ጊዜ እንደዚሁ የጉዞ በማዘጋጀት ጫራታ በማዘጋጀት አሸዋም የሚያስፈልግ ሲሆን ብሎኬትን በተቻለ ገንዘብም በመርዳት ቤተክርስቲያንን አገልግሏል ማለት ነው። እንዲሁም ደግሞ ክረምት ክረምት ሲሆን ሁላችሁም እንደምታውቁት ቅድስት ልደታ ቤተክርስቲያን ወጣቱን በማሰባሰብ ቅዳሜ ቅዳሜ ጠዋት የጉልበት ስራ የሚገባ አሸዋ ብሎኬት ምን ሲኖር በማገዝ ወጣቱ እየሰራ ይገኛል ማለት ነው። እስካሁን በስድስተኝነት ደግሞ ያው ላለፉት 3 አመታት ጉዞ በማዘጋጀት እስካሁን ድረስ ላለፉት 3 አመታት ከዛሬ ጋር 7ኛ ጉዟችን አድርገናል። አንደኛ ሰዋሰው አድሬ ቅድስት ኪዳነ ምህረት ማስረብሽን ድምጽ ይቅርታ። ስለዚህ ሁለተኛ ደብረ ሊባኖስ ገዳም፣ ሶስተኛ ጋራ መድኃኔዓለም፣ አራተኛ አዳዲ ማርያም፣ አምስተኛ አርቱ ቅድስት አርሴማ፣ ስድስተኛ ሸንኮራ ዮሐንስ፣ አሁን ደግሞ ወደዚህ ገዳም በመምጣት እስካሁን ጉዞ እያደረገ ወጣቱን ለበጎ ስራ መቶ ተሳልሞ በረከት አግኝቶ አባቶቹን ታሪክ አውቆ እንዲሄድ እያደረገ ነው ማለት ነው። ሰባተኛ ሁላችሁም እንደምታውቁት አካባቢያችን ላይ ሀዘን ሲከሰት ወጣቱ በመሰብሰብ ጧፍ በመያዝ መምህር በመያዝ ሄዶ ያዘኑ ወገኖቻችንን ያጽናናል ማለት ነው። ይህንን ሁላችሁም እንደምታውቁት ሰፈር ላይ ያለው ኦርቶዶክስ ማንኛውም አዲስም ይሁን የቆየም ይሁን ባወቅነው መጠን መምህር በመያዝ ሁላችሁም እንደምታውቁት ያው መምህር ደምስን እዚህ ላይ ማመስገን ይኖርብናል። ሁልጊዜ ስንጠራው እንደ ኩያችን ነው እንደፈለግን ያው ኩያችን ባይሆንም እንደፈለግን ይታዘናልና ይህንንም ሀዘን በማጽናናት ተደርጓል። ስምንተኛ የመዝሙር አገልግሎት ያው ንግስም ሲኖር ጽዋ ማህበርም ሲኖር በተጠራበት ሁሉ አሉ። እነ ወንድማችን ምንቴ ቸር አምላክም አልመጣም ሁሉም ያገለግላሉ። ዘጠነኛ ደግሞ በየወሩ መምህር በመጋበዝ ያው ልደታ አንድ በኋላ በውዱ ትምህርት አለ ጸሎት አለ ሁሉም እንዲማር አድርጓል ማለት ነው። አራተኛ ለማህበሩ አገልግሎት የሚሆኑ በቻለው መጠን እቃዎችን ገዝቷል። ለጥምቀት ጥሩምባ፣ ባንዲራ የመሳሰለውን ባንዲራ፣ የጸሎት መጽሐፍ የመሳሰሉትን ገዝቷል። እስካሁን ባለው 3 አመት ውስጥ 11ኛ ወጣቱን ለበጎ አላማ በሰብሰብ ነው። ይኸው እንደምታዩት እንደዚህ በጉዞ እንዲሁም ለፋሲካ ሲሆን በጎ አድራጎት በመስራት እስር ቤትም ሲጠየቅ ማንኛውም ቦታ ላይ ሲሆን በጎ አድራጎት እንዲሰራ ወጣቱን ከተለያየ ቦታ ሰብስቦ አንድ አድርጓል ማለት ነው። 12ኛ ደግሞ ጥምቀትን ያው ከተለያዩ ማህበራት ጋር በመሰባሰብ በሰፈሩ ላይ አንድ የሆነ ወይም የወጣት ህብረት እንዲደረግ አድርጓል። የመጀመሪያ አመት ላይ ያው ቁጥሩ ትንሽ ነበረ። ሁለተኛ አመት ላይ አሪፍ ሆኗል። ሶስተኛ አመት ላይ ስንመጣ ግን አራቱንም ደብራት ሄዶ በማነጋገር ማህበራትን አንድ አይነት ወጥ የሆነ ልብስ እንዲሰፋ ሁሉም በአንድነት ይሄ እኔ ነው፣ ይሄ አንተ ነው፣ ይሄ ኡራኤል፣ ይሄ ጊዮርጊስ፣ ይሄ ኢየሱስ፣ ይሄ ምንድን ነው አሰብኛል ልደታ ነው ሳይል ሁሉም በአንድነት እንዲያገለግል አድርጓል ማለት ነው። ወጣቱ እንደምታውቁት ቲሸርትንም ባንዲራም የተለያየውን ነገር በማድረግ በዚህ መንገድ እንዲደረጉ አድርጓል ወጣቱ። ከዚህ በቀጠለ ግን በጣም በትልቁ ነገር ሊታይ የሚችለው ሁላችንም እዚህ ጋር የምንተዋወቅ የዛሬ 3 አመት ለምሳሌ እኔ ከዚህ ጋር ከማውቃቸው ሰዎች አብዛኞቹ ሰላም ብያቸው አላውቅም መንገድ ላይ ስናልፍ እና ሁላችንም ተዋውቀን በጎ ስራ እንድንሰራ መልካም መንገድ ፈጥሮልናል። ጥሩ ጅማሩ ሆኗል ማለት ነው። እና ከዚሁ ጋር በተያያዘ 3ኛ አመት ምስረታ በዓሉን በማስመልከት ለዚህ ማህበር አንድ ነገር ካልተመሰረተ ምንም የሚኖረው ነገር የለም እና ማህበሩ እንዲመሰረት ላደረጉ ልጆች እግዚአብሔር በፍቅርና በመጠን እንትን ባይመጥናቸውም ግን እንዲያስታውሱት ይህን ነገር በመስረታቸው ጥሩ ደረጃ ላይ እንደደረሱ መልፋታቸው መጀመሪያ ላይ ሲዞሩ ሁላችንን በየቤታችን እየደወሉ ነው፣ እምቢ የሚያለን ሰዎች አለን፣ ይሄ ጀምረው ሊተዉት ነው፣ የተለያየ አስተያየትም ጀማሪ ቄስ ከጳጳስ ሲመጣም የተባለ ነገር አለ የምታስታውሱ ከሆነ እና እዚህ ደረጃ እንዲደርስ ስላደረጉ ሌሎቻችሁም እንዳላቸው ናቸው፣ ግን የመሰረቱት ደግሞ ዋና ናቸው እና እዚህ ጋር የምስጋና እቃ ተዘጋጅቷል። በተራ ተራ እየመጡ እንዲወስዱ እናደርጋለን። እንግዲህ ስጦታውን የሚያበረክትልን አብርሃም ማን ነው? የመጀመሪያውን ስጦታ የሚያበረክትልን መምህራችን ነው። መምህራችን ወደዚህ ገቡ። አላስረዘኩትራ አጥሯል ከርናል አላችሁ። እሺ፣ መጀመሪያ ቅድም እንደጠራሁት ማህበሩን በመመስረት የነበሩ ወጣቶች አንደኛ ጌታቸው ተሰማ ወደ መድረክ መጥቶ ያው ምስጋናውን እንዲቀበል እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ረዘምኩ ለዚህ ያደረ እግዚአብሔር ይመስገን ያደረሰን ለዚህ ያደረሰን እግዚአብሔር ይመስገን። ሰዓት እንዳይደብን እዚሁ ጋር ይቁምና ቀጣይ ደግሞ ማቲያስ
እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እሺ በቀጣይነት ደግሞ ታምራኬርስ ነው እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን በጣም ነው እሺ በመቀጠል ደግሞ ይሄ ሶስቱን አመት ስናሳልፍ ሁልጊዜ ሳይለዩን ደከመን ሰለችን ሳይሉ ያው ከወንዶች ጋር ከኛ ጋር ያው እንግዲህ ታቃላችሁ ሁላችንም ጎረምሳነን ስድባችንን ሙሉ ነው ነገር ይችላል ስራ በመስራት እንዲህ ብዙ ሲዘጋጅ ምግብ በማዘጋጀት ለፋሲካም ለምንም በማገልገል እስካሁን 3 አመት ሙሉ ከኛ ጋር የቆዩትን እህታችን ይወዳረንና እህታችን ወጋጆን ወደዚህ ተጋብዘን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን ያደረሰ ለዚህ ማህበሩ መጀመሪያ ሲመሰረት እንደምታስታውሱት በሰብሳቢነት ሲያገለግል የነበረው ወንድማችን መላኩ ያው በኮሚቴ ሽግሽግ ምክንያት ከዚህ ከአንድ አመት ከምናምን በፊት ኮሚቴዎች ተቀይረዋል ወርደው የሥራ ልውውጥ ተደርጓልና የዛን ጊዜው ተመችቶን ስላላመሰገነን እሱንም ለማመስገን ወንድማችን መላኩ ወደዚህ ይገባል እግዚአብሔር ይመስገን ለዚህ ያደረሰን። እሺ በመከተል ያው እንግዲህ ጫራታውን ያሸነፈ ወንድማችን ወልደ ገብርኤል ኬኔዲ ይመጣና መጣፍ ትንሽ ይከብራል እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን። በመቀጠል ደግሞ ያው ጫረታውን በሁለተኝነት ለጨረሱልን ለማህበረ ጊዮርጊስ ወጣቶች ተወካይ ላኩና ተወሰዱ። እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን
በዚህኛው ካለር 38 ቁጥር ኪዳነ ምረት ይወጣልኝ ራዛ አልገባም እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን እግዚአብሔር ይመስገን እግዚአብሔር ይመስገን ለዚህ ያደረሰን ለዚህ ይለይብኛል ሚካኤል ይለይብኛል በክንፉ ሸፍኖ በቤቱ አሳድጎኛል